ሁሌ የታደሰ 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 ሰባት ያክፈል ያለ ትወጣኛ ስትወጣ በቀናት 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 ታይሽ አጋር መታስጠራ ከሚታዩት መካከል አንዷ ምትሆነውን ቀለብናት ያዝናት ደብረ ዘይት ይሄድን አመት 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 የታደሰ ደንቆሮ አድርገን አይምሮ ዘገምተኛ አድርገን መጮኸን አታውቀው መምጮኸን አታውቀው ሲመሽ ትተኛለች ሲነስ ሲነጋ ትነሳለች ደንቆራ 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 ተነስ ብለክ በል ተነስ በስላሴ ስም ተነስ ነው ምልህ እሺ ሰማችሁ አይደለ የሰንተኛ ክፍል ተማሪ ሆና ሰባተኛ ክፍል ተማሪ ያለች ሁለተኛ ወጣች ሰባተኛ ክፍል ያለች እዛው ገባና እንደው በአምስት አመቷ አንደኛ ክፍል ብትገባ 12 አመት ይሆናታል በሰባት አመቷ አንደኛ ክፍል ብትገባ 14 አመት ይሆናታል እንግዲህ በህፃንነት በልጅነት ለምን በትምህርት ጎበዝ ሆነች ለምን ሁለተኛ ወጣች ተብሎ በመቀኝነት ነው ይሁሉ የተሰራው ነገር ግን በልጅነት የሚገባ መተት የእድሜ ዘመኑን ህይወት ያበላሻል የህይወት አቅጣጫን ያስቀይራል እየተገበረ ሺያመት ለማይኖርበት የሰው እድሜ ውሻ ገናታል ውሻ ነች ሌላስ ምን አረጋችኋት ማገሰላት በቃ ጉስ ተቀለ የሚናገር ጉስ ነች እሺ የድል መታት አድሏል ግንባሯል የተሰራ ነው ደሞ እንዴት መሰለ ለእድሜክ ከራጸገው እስከ እግር ጠፈር እስከ ለተሞቷ አው እድል ተወስዶ አይምሮ ተወስዶ ምኑንም አታውቀው ስሟ የጠፋታል ብለህ ታምናለህ ስሟ አምናለሁ እንዴም ይሆኑ አሉ አው ፈተና ስትፈተን ወይኔ ጉዴ እስቲ አይዴንም ከለተወቄ ሌው እኔ ወርደታሟ ምን ብዬ ነው ስሜን መጸፈው ማነው ማወራው ይህንን ጉዴ ሆይ ሆ ከዛ ተዋረሳት ተብለን እንዳታገባ አዎ እንዳይሳካላት ተቀባይነት እንዳይኖራት በግንባሯ ላይ በመላው ሰውነቷ ላይ ተሳስረን ያለለን አሁንም ቤቴ እመብርሃን አዋረደችን የመጣ ነው ለአንተ ጋር ልንሰናበት ነው ሌሊት 11 ሰዓት ተኩል ተነሳችሁ በቃ ልቤ ሙሉ ሆኗል እዛ መምሬ ልወጣ እጄ ዛሬ ጉዳዬ ሳይሰናበት አይቀርም ቀኔ ነው መሰለኝ እንግዲህ እኔ ቀን ዛሬ ይሆናል ይሆን ብላ ሌሊት ተነስታ እኔ በልታችሁ ሌሊት 11 ሰዓት ተኩል ምሰራውን ዘራርታ ሶስታ ስለዚህ ደረሰች በቃ እኔ ሚገርም ነው እንዲህ አይነት ክፋት እንዲህ አይነት መተት ለሷም እዳው ፍዳው ለቤተሰብም ይተርፋል የት የምትደርሰው ልጅ ይሄው በመተት አጫናቅፈው ከህይወት አቅጣጫ አስቀይረው እንደዚህ አይነት መከራ ውስጥ ከተው ይኖራሉ በነገራችን ላይ እኮ አሁን ኢትዮጵያ ላይ የሚመጣው ፈተና መከራ አሁን እየመጣብን ያለው የባሰው ነገር በራሳችን አጥያት በመተተኛ በጠንቋዩ በደብተራው በእኛው በቤተ ክርስቲያን አገልግሎቶች በደል እግዚአብሔርን ያሳዘን ያስቀየም የኛ በደልና ኃጢአት ከኛ አልፎ ተርፎ ለህዝቡም ለሃገሩም ይተርፋል ያሳደሱ እኔኮ ተዘጋጅ እሺ ብድግበል እሺ ለናዘዘ ሰውን ጉድ ለናዘዘ በገንዘብ የገዛኝ ለናዘዘ የመጣብኝ አዎ መጣብኝ እኮ ነው ለ መጣብኝ እኮ ነው ለ አዎ ሰባት ክፍል ያለች እሺ ተዘጋጅ ተዘጋጅ በስላሴ ስም ምንም አትሰራ በልጥራ በስላሴ ስም በሃያሉ በመድኃኔዓለም ስም በሃያሉ በመድኃኔዓለም ስም በድንግል ማርያም ስም በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ሚካኤል በቅዱስ ገብርኤል ስም በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም በቅዱስ ሩፋኤል ስም በቅዱስ ኡራኤል ስም በቅዱስ ኡራኤል ስም በመጥምቁ ዮሐንስ ስም በመጥምቁ በልጅነት የገባው የድል መተት የሚስጥር መተት የአይምሮ መተት የሰላቢ መተት የህይወት ዘመን መተት ሁላችንም ለቀን እንሄዳለን በስላሴ ስም ለዘላለም በሲኦል ታስረናል የዘጋነውን እድሏን የዘጋኑን አይሙራን በድንግል ማርያም ስም ከፍተን እንሄዳለን የመጨረሻችን ነው መድኃኔዓለም ይፍረድብን
በል ሰባት ጮህ ነው ጦቶ ልበል አንድ አሁ ስድስት በል የመጨረሻ ደንስ እናይድ ቅዱስ ገብርኤል ሲኦል ያወርድ ምናባለና መስከረም በጣም ነው መታሳዝነው ይሄን እድሏን እግዚአብሔር የሰጣትን መክሊቷን በትጠቀም የት ደርስ ነበር ግን ይሄው ከመንገድ አስቀሯት ይብላኝ ለነሱ የኛ እድላችን ማን ነው እግዚአብሔር ሰዎች ይወሰዱብን እድል ማን ይሰጠናል ማን ታስመልሳለች መብራን ታስመልሳለች ለጊዜው በሰጋ ይጣቀማሉ ነገር ግን ዘላለማዊ ፍዳናዳ ለራሳቸው ያተርፋሉ በሰጋ የሚወስዱት እድል ለነፍሳቸው መከራ ይተርፋቸዋል እሷ ናት ይዛት የመጣችው? እሺ ቆይ አሁን አንተን አንፈልግም እሷን ነው መልሳት እንዳትላት ራሷን ነው ፈልገው ደህና ነሽ? ውይ አው ደህና ነኝ አንቺ ነሽ ይዘሽ የመጣሽው? አዎ እኔ መንገድ ላይ አግኝቻት ነው ታክሲ ውስጥ እሺ እና በጣም ተጨንቄያለሁ እንደዚህ በመንፈስ ጨነቃለሁ ምናምን ስትለኝ ራጉኤል እየሄድኩ ነበርና እዛ ይዣት ሄድኩኝ ከዛ በኋላ ደግሞ እዚህ ይዣት መጣሁ እግዚአብሔር ይስጥሽ ደግ ሰው ወደ ደግ ቦታ ይወስዳል ክፉ ሰው ደግሞ ወደ ክፉ ቦታ ይወስዳል እሺ አንቺ መብራን የመጨረሻ ታርግልሽ እመቤታችን የመጨረሻ ታርግልሽ